በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ አምላካችን፣ ፈጣሪያችን፣ ጌታችን፣ ክብራችን፣ ሞገሳችን ይሁንከን ፍጹም ሕያው ዘላለማዊ አምላክ ወልደ ማርያም መድኅን ዓለም ክርስቶስ አምላካችን ሆይ ክብር ምስጋና ላንተ ይገባሃል። እግዚእትነ ድንግል ወላዲተ አምላክ ቤዛዊተ ዓለም የፍጥረት ሁሉ አማላጅ የአዳም ተስፋው የሆንሽ ወላዲተ አምላክ ክብር ምስጋና ይገባሻል። በቀራንዮ አደባባይ ደሙን አፍሶ ስጋውን ቆርሶ የአዳምን ዘር ባዳነበት ለብርሃነ መስቀሉ ክብር ምስጋና ይገባዋል። እንዲሁም ለቅዱሳን መላእክታት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ቅዱሳኖች ሁሉ እንደየደረጃቸው እንደየማዕረጋቸው ክብር ምስጋና ይገባቸዋል። ዛሬም ዘወትርም ለዘላለሙ እንኳን ለብርሃነ ትንሣኤው እንዲሁም ለብርሃነ ዳግማዊ ትንሣኤ አደረሳችሁ አደረሰን። ዛሬ የምንማማርበት የትምህርታችን ርዕስ ወቅቱ የሰሙነ ትንሣኤ እንደመሆኑ መጠን አምላካችን ፈጣሪያችን መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ከሙታን መካከል ስለተነሳ ይህ ሰሞን እያንዳንዱ ክፍል ተሰጥቶት ዕለቱ ስያሜ ተሰጥቶት ይታሰባል ማለት ነው። ለምሳሌ ሰኑይ ዕለት ማዶት በመባል ይነገራል። ሰሉስ ቶማስ ይባላል። ረቡዕ አላዛር ይባላል። ሐሙስ አዳም ይባላል። አርብ ቅድስት ቤተ ክርስቲያን ይባላል። እንዲሁም ቅዳሜን ቅዱሳት አንስት በመባል ተሰይመዋል ዕለታቶቹ ማለት ነው። እና ይሄ የአምላካችን መድኅን ዓለም ከዚህ ዓለም በሞት ሲነሳ የነበሩት ቅዱሳን አንስቶች 36ቱ ቅዱሳን አንስት በመባል ይጠራሉ። ዞሮ ዞሮ ግን በመጽሐፍ ቅዱስ ላይ ቅዱሳን አንስት ተብለው የተባሉት እነማን ናቸው የሚሉትን የተወሰኑትን ካየን በኋላ ወደ ዋናው ርዕሳችን መግባታችን ይሆናል ማለት ነው። ቅዱሳት አንስት የተባሉት ዋናው ነገር በመልካም ስራቸው የተቀደሱና የተመረጡ ናቸው በእግዚአብሔር ዘንድ ማለት ነው። አንደኛ ጊዜያቸውን፣ ጉልበታቸውን፣ ሀብታቸውን፣ ሁለመናቸውን አሳልፈው ለመልካም ስራና ለተቀደሰ ነገር የሚያውሉ ቅዱሳን አንስቶች ማለት ናቸው። እነዚህ ናቸው እና እነዚህ ቅዱሳን አንስት ደግሞ በመጽሐፍ ቅዱስ ላይ የሚገለጹ አሉ። በመጽሐፍ ቅዱስ ውስጥ የሚገለጹትን የተወሰኑትን እናያለን። በብሉይ ኪዳን ቅዱሳን አንስት የሚባሉ ነበሩ። ከነዛ ውስጥም በቅድስና እና በመልካም ስራ የሚታወቁ ለምሳሌ እንደ ዘፍጥረት ምዕራፍ 12 ቁጥር 23 ላይ ማየት እንችላለን። ሳራ የተባለችው ቅድስት ሳራ ትልቅ እናት እንደሆነች ብሉይ ኪዳን ላይ ይነገራል። እንዲሁም አስቴር መጽሐፍ አስቴር ምዕራፍ 1 ሶስና ምዕራፍ 1 ላይ እንዲሁም ደግሞ ዮዲት ምዕራፍ 14 ቁጥር 7 ላይ ማየት ይቻላል። ከነዚህ ውስጥ ደግሞ ሀብተ ጸጋ ያላት ንጉሶችን ወይንም ቅዱሳኖችን ከእግዚአብሔር ጋር ትእዛዝ እየተቀበለች የምትመራዋ ዲቦራ የተባለችው እናት መጽሐፈ መሳፍንት ምዕራፍ 4 ከቁጥር 4 እስከ 10 ድረስ ያለውን ማየት ይቻላል። ከዛ ውጭ ደግሞ ሀና የምትባለው የሳሙኤል እናት ሀና አንደኛ ሳሙኤል ምዕራፍ 1ና 2 ላይ ማየት ይቻላል ማለት ነው። እነዚህ ቅዱሳኖች ያው በቤተ ክርስቲያንና በህብረተሰቡ ዘንድ እንደተሰጣቸው ጸጋና አገልግሎት በእግዚአብሔር መንፈስ እየተመሩ ይፈጽሙ ስለነበር በብሉይ ኪዳን ቅዱሳን አንስት በመባል ያው ይጠቀሳሉ ማለት ነው። ሌሎችም ይኖራሉ። ሁለተኛው በሐዲስ ኪዳን ቅዱሳን አንስት የሚባሉት በፊትም በኋላም ወደፊትም ሊኖር የማይችል እጅግ ትልቅ ቅድስተ ቅዱሳን፣ ንጽሕተ ንጹሐን፣ ክብርተ ክብሯን፣ ልዕልተ ልዑላን፣ ንዑደ ንዑዳን፣ ብሩከ ብሩካን፣ የአዳም ተስፋው፣ ዕፀ ጳጦስ የሆነች ልዩ ቅድስት የሆነች እናታችን ወላዲተ አምላክ ቤዛዊተ ዓለምን የሚተካከላት ማንም የለም በቅድስና ረገድ ከሄድን ማለት ነው። ነገር ግን ያው በዛን ጊዜ በሐዲስ ኪዳን ላይ አምላካችን ለስም አጠራሩ ክብር ይግባውና 120 ቤተሰብ ሲሰበስብ ማለትም 12ቱ ሐዋርያትን፣ 72ቱ አርድእትን እንዲሁም 36ቱ ቅዱሳን አንስትን ሲመርጣቸው ከ36ቱ ውስጥ የማትደመር
ከበፊቶቹም ካሁኖቹም ወደፊትም ከሚመጡቹም ማንኛውም ሴቶች የተለየች ራሱ ታላቁ ሊቀ መላእክት ቅዱስ ገብርኤል የመሰከረላት መንፈስ ቅዱስ ያደረባት አምላክ ሰው የሆነባት ከስጋዋ ስጋ ከነፍሷ ነፍስ ተዋህዶ ፍጹም አምላክ ፍጹም ሰው የሆነባት እናታችን ቤዛዊተ ዓለም ሞገሳችን ክብራችን የሆነች ወላዲተ አምላክ እሷ ልጅ ናት። ሶስተኛው የምናየው ቅዱሳኖች በዘመነ ሰማዕታት የነበሩ ቅዱሳን አንስቶች ናቸው። እነዚህ ቅዱሳን አንስቶች ያው እንደሚታወቀው በቤተክርስቲያን የመከራ ዘመን ተብሎ በሚጠራበት ዘመን ላይ የነበሩ ቅዱሳን እናቶች ናቸው። ከነዚህ ውስጥ የተወሰኑትን ማየት እንችላለን። ቅድስት ኢየሉጣን ማንሳት እንችላለን። ቅድስት አርሴማን ማንሳት እንችላለን። እነዚህ በዘመነ ሰማዕታት ለሃይማኖታቸው መልካም ስራ ይሰሩ የነበሩ ሃይማኖትና ምግባር የነበራቸው ራሳቸውን አሳልፈው ስለቱን እሳቱን ታግሰው ሰማዕትነትን የተቀበሉ ቅዱሳን አንስት ሰማዕቶች ናቸው ማለት ነው። ሌላው በዘመነ መነኮሳት ቅዱሳት አንስቶች ነበሩ፣ ብዙዎች አሉ። ያው በሀገራችን ውስጥ በኢትዮጵያ ውስጥ ብዙዎቹ ታላላቅ እናቶች አሉ። በምንኩስና ሕይወት ውስጥ ያሉ ራሳቸውን ከዓለም በማራቅ መንፈሳዊ ተጋድሎ በማድረግ ገድል የተጻፈላቸው ቤተ ክርስቲያን ከፍ አድርጋ የምታከብራቸው አሉ። ከነዚህ ውስጥ የተወሰኑትን መጥቀስ ይቻላል። መስቀለ ክብራን መጥራት ይቻላል። የቅዱስ ላሊበላ ባለቤት ነች። ሁለተኛዋ ቅድስት ክርስቶስ ሰምራ ናት። መስቀለ ክብራ በዚህ በ11ኛው ክፍለ ዘመን አካባቢ የነበረች እናት ናት። ቅድስት ክርስቶስ ሰምራ ደግሞ በ14ኛው ክፍለ ዘመን አካባቢ የኖረች እናት ናት። እና እነዚህ ቅዱሳን አንስት መነኮሳት በመባል የሚጠሩ ናቸው። ዋናው ነገር ከመጀመሪያ ጀምሮ በብሉይ ኪዳን፣ በሐዲስ ኪዳን በዘመነ ሰማዕታትና በዘመነ መነኮሳት የነበሩ ቅዱሳን እናቶች ለክርስትና መስፋፋት የነበራቸው ሚና ምንድን ነው ብለን ስናስብ፣ አንደኛ በጾማቸው፣ በጸሎታቸው፣ በጉልበታቸው፣ በሁሉ ነገር ራሳቸውን አሳልፈው በመስጠት ለቤተ ክርስቲያን ለክርስትና ትልቅ ትልቅ አስተዋጽኦ እንዳደረጉ መጽሐፍ ቅዱስ በተለያየ ቦታ ላይ ይጠቅሳቸዋል። ይህን ማየት የምትችሉት ነገር ነው። ዋናው ነገር ዛሬ የተነሳንበት የትምህርታችን ርዕስ እንግዲህ ሰሞኖቹን የዚህ ሰሙነ ትንሣኤን ዕለቱን ከፍለን ሰኑይ ማዕዶት፣ ሰሉስ ቶማስ፣ ረቡዕ አልዓዛር፣ ሐሙስ አዳም፣ አርብ ቅድስት ቤተ ክርስቲያን እንዲሁም ቅዳሜን ቅዱሳን አንስት በመባል ተሰይመዋል ብለናልና ዛሬ የምንነጋገርበት የቅዳሜ ዕለትን ቅዱሳን አንስትን በተመለከተ ስለሆነ ነጥቡን የምናነሳው በሐዲስ ኪዳን ቅዱሳን አንስት ላይ ነው። እነዚህ 36ቱ ቅዱሳን አንስቶች በአብዛኛው አምላካችን መድኃኔዓለም ክርስቶስ በዋለበት የዋሉ ባደረበት ያደሩ እንደመሆናቸው መጠን ብዙ ጸጋና ሞገስ የነበራቸው እንደሆኑ መጽሐፉም ይናገራል። ምንድን ነው እንደውም የሚለው መድኃኔዓለምን ክርስቶስን ሲከተሉ 36ቱ ቅዱሳን አንስት ማለት ነው፣ ግማሾቹ በጉልበታቸው፣ ግማሾቹ አብረው በማደርና አብረው በመዋል አምላክን ሳይለዩ አገልግለው በኋላም መንፈስ ቅዱስ በወረደበት ጊዜ አብረው ስለነበሩ ግማሾቹ ከሐዋርያት ጋር ተከፋፍለው ተሰማርተዋል። ለዚህ ማስረጃ እንደውና ብንጠቅስ የሐዋርያት ሥራ ምዕራፍ 17 ቁጥር 4 ጋር ማየት ይቻላል። እዛ ላይ ጳውሎስና ሲላስ በሚያገለግሉበት ጊዜ ከነዚህ ከ36ቱ ቅዱሳን አንስት ሄደው አብረው በወንጌል አገልግሎት የተራዱ እንደነበሩ ይነገራል። ያ ማለት ገንዘባቸውን፣ ቤታቸውን፣ ጉልበታቸውን፣ ጊዜያቸውን አሳልፈው ለእግዚአብሔር የሰጡ ስለሆነ 36ቱ ቅዱሳን አንስትን በደንብ ይጠቅሳቸዋል ማለት ነው። እና ትልቁ ነገር እዚህ ላይ መነሳት ያለበት ነገር ምንድን ነው? በእርግጥ ብዙ እናቶች ተሳትፎ አድርገዋል፣ የታወቀ ነው፣ ይሄ ያለ ነገር ነው። ነገር ግን በአራቱም ብስራታውያን በተለይ ለስም አጠራሯ ክብር ይግባትና ወላዲተ አምላክ ቤዛዊተ ዓለም እመብዙሃንን የአምላክ እናትን እንግዲህ ከወለደችው ጀምሮ መከራ ሲጸናባት፣ ልጇን ሊገሉባት ሲያሳድዱ፣ ልጇን በጀርባዋ አዝላ በግብፅ እስከ ኢትዮጵያ ድረስ ተሰዳ በእግሯ እሾክ እየወጋባት በጥፊ ተመታ ረሃቡን፣ ጥማቱን፣ ፈተናውን፣ መከራውን ሁሉ እየቻለች ቤዛዊተ ዓለም
ወላዲተ አምላክ መብዙሃን በእውነት ብዙ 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 መከራ ያሳለፈች እንዲሁም በቀራኒው አደባባይ ለፍርድ አደባባይ በወሰዱት ጊዜ አብራ የነበረች እናት አልፎ ተርፎም በቀራኒው አደባባይ ሲሰቀል ሁሉም ሐዋርያቶች በተበታተኑበት ሰዓት ላይ ሁሉም በራቁበት ሰዓት ላይ ግን እሷ ከግሩ ስር አልጠፋችም አንነበረች ነገር ግን በትንሳኤው ዕለት ግን ያው እንደሚታወቀው አራቱም ብስራታውያን ብስራታዊው ዮሐንስ ብስራታዊው ሉቃስ ብስራታዊው ማቴዎስ ብስራታዊው ማርቆስ አራቱም የመጨረሻ ምዕራፎቻቸው ላይ ስናይ በርግጥ ይሄንን እነሱ ሊያደርጉት አይችሉም ማለት ሲጻፍ የሰው ልጅ ክፉ እንደመሆኑ ሰይጣን ያደረባቸው የክርስቶስን የባህሪ አምላክነት የወላዲተ አምላክን ቅድስናና ክብር የማይፈልጉ ሰዎች ስላሉ መጽሐፍ ቅዱስን ቆንጽሎ እንደሚያወጡት እርግጠኛ ነኝ በዚህ ማየት ይቻላል ምክንያቱም በቤተ ክርስቲያን ረገድ ያሉት ነገሮች ከፍተን ብናይ ቤተ ክርስቲያን ዋና የእምነቷ መሰረት ምንድነው ተብሎ ሲባል መጽሐፍ ቅዱስ ነው ቤተ ክርስቲያን ካስረከበችን ትልቁ ሀብታችን መጽሐፍ ቅዱስ ነው አራቱ ብስራት ለምሳሌ ብስራት ዮሐንስ ምዕራፍ 20 ቁጥር 1 ላይ ብናነብ ምንድነው የሚለው አምላካችን መድኃኔዓለም ክርስቶስ መግነዝ ፍቱልኝ መቃብሩ ክፈቱልኝ ሳይል በተነሳ ጊዜ ተነሳች ብሎ የተናገረው መግደላዊት ማርያም ብቻ እንዳለች ነው የተናገረው የብስራታዊ ሉቃስ ላይ ምዕራፍ 24 ቁጥር 1 ላይ ብናነብ እንደዚሁ የሚጠራቸው የተወሰኑ ሴቶችን ነው መግደላዊት ማርያም ዮሐናን የያዕቆብ እናት ማርያምን ብሎ ነው የሚጠራው እንዲሁም ብስራታዊ ማቴዎስ ምዕራፍ 28 ቁጥር 1 ላይ መግደላዊት ማርያምና ሁለተኛይቱ ማርያም ብሎ ነው ያስቀመጠው እንዲሁም ብስራታዊው ማርቆስ ምዕራፍ 16 ከቁጥር 1 ጀምሮ የሚጠቅሳቸው 3 ሴቶች አሉ አንደኛ መግደላዊት ማርያም ሁለተኛ የያዕቆብ እናት ሶስተኛውም ደግሞ ሰሎሜ ብሎ ይጠቅሳቸዋል እነዚህ አራቱ ብስራታዊው እንግዲህ አምላካችን መድኃኔዓለም ክርስቶስ በመስቀል ላይ በተሰቀለበት ጊዜ እነሱ በተያዘ ጊዜ ተሰደው ነበር ፈርተው ሸሽተው ነበር ዞሮ ዞሮ ግን ሸሹ ማለት ጥለው ሳይው ልም ብለው ጠፉ ማለት ሳይሆን መቼ በርቀትም ቢሆን በሚሰሙት ነገር አላቸው እናት ወላዲተ አምላክ እንዳልተለየች ከጎኑ እንደሆነች እንደውም አክፍሎት ራስኮ የወላዲተ አምላክ የልጇን ትንሳኤ ሳላይ አልበላም ብላ አክፍሎት ወላዲተ አምላክ እንደተጀመረ ቤተክርስቲያን አበክራም ተናገረው ነገር ነው ይሄ ሁሉ ነገር ደርሶ እንዴት በትንሳኤዋ ላይ በአራቱ ወንጌላውያን ላይ በአራቱ ብስራታውያን ላይ እንዴት አትጠቀስም ወላዲተ አምላክ ቢዘይታለ በጣም የሚገርመው ነገር እስቲ አንድ ነገር ለማለት ተፈልጋለሁ በተለይ በክርስቶስ ክርስቲያን የተሰኘን የመድን ዓለም ክርስቶስ ልጁናል ብለን የምናስብ ወላዲተ አምላክ እመብዙሃን አምላክን የወለደች ናት ብለን የምናምን ከሆነ መቼም አንድ ክርስቲያን በቅዱሳት መጻሕፍት ማመን ግዴታ አለበት አንድ ክርስቲያን ነኝ የሚል ሰው በቅዱሳት መጻሕፍት ማመን አለበት ቅዱሳት መጻሕፍት ደግሞ በሁለት ይከፈላሉ ይሄንን በደንብ ማየት እንችላለን አንደኛ 10ው መጻሕፍት ወይም ደግሞ 80 አህዱ እየተባለ የሚነገረው ሁለተኛው ደግሞ አዋልድ መጻሕፍት ናቸው 10ው መጻሕፍትና አዋልድ መጻሕፍትን ደግሞ የሚያገናኛቸው መንፈስ ቅዱስ ነው በተለይ መጽሐፍ ቅዱስ ያልጠቀሳቸው ነገሮች አዋልድ መጻሕፍቶች አብራርተው አስፍተው አመልተው እንደሚጽፉና ይበልጥ መጽሐፍ ቅዱስን እውነተኝነትን የሚያረጋግጡ እንደሆነ ያሳውቃል እንዲሁም አባቶች አዋልድ መጻሕፍትን ለመቀበል የተቀበሉበትን ምስጢር ሲናገሩ አንደኛ አዋልድ መጻሕፍት እሳት ላይ ጥሉታል እሳት ባያቃጥለው ውሃ ላይ ጥሉታል ውሃ ባያበሰብሰው የታመመ ሰው ላይ ጥሉታል የታመመ ሰው ባያድን የሞተ ሰው ላይ ያረጉታል የሞተ ሰው ባያስነሳ ያኔ ታምር ከሰራ ይቀበሉታል ይሄንን ደግሞ ቤተክርስቲያናችን የምታምንበት በተለይ በተዋህዶ አምናለሁ የሚል ማንኛውም ክርስቲያን የሆነ ሰው በእነዚህ በቅዱሳት መጻሕፍት ማለትም በ80 አህዱም ሆነ በ10ው መጽሐፍ እንዲሁም በአዋልድ መጽሐፍት ማመን ግዴታ ነው በቃ ግዴታ ነው ለዚህም ግዴታ ነው ሲባል ምን ማለት ነው የተጻፈው ነገር ልናምን ልንቀበል ልንመሰክር ልናስተምር ልንናገር ይገባናል ማለት ነው ስለዚህ
እኛ ዝም ብንል አሁን አንድ አባባል አለ ቄሱም ዝም መጽሐፉም ዝም የሚባል ነገር አለ። ይሄ በአባባል ረገድ ካልሆነ በስተቀር ቄሱ ዝም ቢል እንኳን መጽሐፎቶች እኮ ዝም አይሉም እኮ። መጽሐፍ ቅዱስን ቢሰርዙት እኮ አድርድ መጽሐፍቱ ዝም አይልም እኮ። ስለ ነብይ ሄኖክ እኮ ብንወስድ እኮ ነብይ ሄኖክ አዲስ ታምር የመጣ እኮ አይደለም። ነብይ ሄኖክ የመጽሐፍ ሄኖክ ቀድሞ በኢትዮጵያ የተገኘ በብራና ተጠቅልሎ የነበረ ኢትዮጵያዊው ጻድቅ ነብዩ ሄኖክ እኮ አስቀድሞ ከክርስቶስ ከመወለዱ ከ4014 ዓመተ ዓለም የነበረ ሰው ነው። መጽሐፍ ቅዱስን የጻፈ ነው። ስለ መላእክታት ስለ ስነ ፍጥረት ሁሉ በደንብ ዘርዝሮ የጻፈ አባት ቅዱስ አባት ነው። ይህንን መጽሐፍ ቤተ ክርስቲያናችን ለረጅም ጊዜ ቆይቶ ከቅርብ ጊዜ ወዲህ ነው በመጽሐፍ ቅዱስ በቀኖና ውስጥ እንዲካተት የተደረገው። ነገር ግን መጽሐፉን ካየነው ለማንኛውም መጽሐፍ ቅዱስ መሰረት አልፎ ተርፎም ነቢዩ ሙሴ እኮ መጽሐፈ ኩፋሌን ሲጽፍ ይህንን መጽሐፍ አንብቦ ከዚህ መጽሐፍ የተረዳውን ነገር እግዚአብሔርም እየገለጸለት እያንዳንዱን ነገር አብራቶ ጽፎ እኮ ያሳያል። መጽሐፍ እንቀበል ካለን፣ ስለዚህ መጽሐፍትን መቀበል ግዴታችን ነው። ለዛ ነው መጀመሪያ ላይ ስጠቅስላችሁ በአራቱም ወንጌላውያን በዮሐንስ ወንጌል ምዕራፍ 20 ቁጥር 1 ላይ፣ በሉቃስ ወንጌል ምዕራፍ 24 ቁጥር 1 ላይ፣ በማቴዎስ ላይም ስናይ ምዕራፍ 28 ቁጥር 1 ላይ፣ በማርቆስም ላይ ምዕራፍ 16 ቁጥር 1 ላይ ስናይ ወላዲተ አምላክ አንድም ቦታ አትጠቀስም፣ አንድም ቦታ ላይ አያሳይም። ነገር ግን በመጽሐፉ አውጥተው ቢሰርዙትም ምክንያቱም በዓለም አቀፍ እንቀበላለን አንቀበልም እያሉ ሌሎች አማኝ ነን የሚሉት እንደምታዩት ያው እንደምትሰሙት መጽሐፍ ቅዱስን እንቀበላለን ሲሉ የሚቀበሉት መስፈርት አውጥተው የማይቀበሉትን መስፈርት አድርገው ነው። ምክንያቱም እውነት የሚመሰክረውን ነገር ለእነሱ የማይስማማቸውን ነገር ያስወግዱታል። ነገር ግን በመንፈስ ቅዱስ የተጻፈ እንደመሆኑ በመንፈስ ደግሞ እግዚአብሔር የሚፈልገውን ነገር ደግሞ እንደማይተው በትንቢተ ኢሳያስ ምዕራፍ 34 ቁጥር 16 ላይ እንዲህ የሚል ቃል ተጽፏል። በእግዚአብሔር መጽሐፍ ፈልጉ አንብቡ፣ መንፈሱም ሰብስቧችኋልና ከነዚህም አንዲቷ ቃል አትጎድልም የሚል ቃል አለ። ይህንን ማረጋገጫ ሲሰጠን ደግሞ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 አካባቢ ላይ የሚናገረው ቃል አለ። ይህንን ማየት ስንችል ምንድን ነው የሚለው በሚገርም ቃል ሲያስቀምጠው ምንድን ነው የሚለው ነገር አለ እና አንዳንድ ጊዜ ማን ነው ማስረጃ ያስፈልገናል። ያለ ማስረጃ ልንቀበላቸው የማንችላቸው ነገሮች ሲጻፉልን እንግዲህ የሆኑ ነገሮች ካሉ ተከራክረን እግዚአብሔር ይህንን አይልምና ብለን መነጋገር መቻል አለብን። ምክንያቱም መጽሐፍ ቅዱስን ግዴታ ማመን ስላለብን ማለት ነው። ለምሳሌ ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 17 ላይ እንዲህ የሚል ቃል ተገኝቷል። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ይላል። እንደገና እዛው ላይ ወደ ላይ ስንሄድ ራሱ ጳውሎስ እንግዲህ ለጢሞቴዎስ ነው አንድ ባንድ የሚነግረው ከገድላትና ከድርሳናት ውስጥ እንደተጠቀመ የሚያሳየው ነገር ብናይ የሆነ ነገር ጠቅሰን ብናስቀምጥ ምን ይላል? ምዕራፍ 3 ቁጥር 8 ላይ ኢያኔስና ኢያንበሬስ ሙሴን እንደተቃወሙት እንዲሁ እነዚሁ ደግሞ አይምሯቸው የጠፋባቸው ስለ እምነት የተጣሉ ሰዎች ሆነው እውነትን ይቃወማሉ ይላል። አሁን ወደ መጽሐፍ ቅዱሱ ላይ ስንሄድ ኢያኔስና ኢያንበሬስ የሚሉ እንዳለ መጽሐፍ ቅዱሱ ላይ አይጠቅስም። ነገር ግን ጢሞቴዎስ እንዲያውቅ ብሎ ጳውሎስ ያነበባቸው ገድላትና ድርሳናት እንዳሉ ሲጠቅስለት ስማቸውን ጠቅሶ ያስቀምጥለታል። ስለዚህ የግዴታ መጽሐፍ ቅዱስ ያልጠቀሳቸውን በመጽሐፍ ቅዱስ ያልተጠቀሱትን አዋልድና ገድላት ድርሳናት መጽሐፍቶች ደግሞ ጠቅሶ ያወጡታል ማለት ነው። ስለዚህ ማመን ግዴታ ነው ያልኩበት በዚህ ምክንያት ነው ማለት ነው። ስለዚህ በተዋህዶ የሚያምን ሰው በተለይ እኛ የርቱዓኖች የርትዕት ተዋህዶ ሃይማኖት ተከታዮች በቅዱሳት መጽሐፍት እናምናለን ብለን ስንል በመጽሐፍ ቅዱስም በአዋልድ መጽሐፍትም ስናምን የወላዲተ አምላክ በትንሣኤው ዕለት መገኘቷን የሚያረጋግጡልን መጽሐፎች አሉ። አንደኛው ከዚህ በፊት በተላለፈው ትምህርት ላይ ሰምታችሁ ከሆነ የታምረ ኢየሱስ ላይ ሙሉ ለሙሉ በደንብ ይገልጻል። እዛ ላይ በደንብ አስቀምጠዋል ወላዲተ አምላክን
تغلط ونديت اندان نهجرات ياسايال ليلة اسماس رجياس فالدقال مكناتون بمنفس قدوس اسكتام الراد رزق قدو من دتان اگر كوت باتن بيتا إساياس مراف سلاسارات كوت راس راس الدستري بغزيابير مسعف فالدقو عنبوبو منفسو سبسبوات شوالدنا كتابالا يغزيابير منفس دقمو ونتنم يناغرو ونتنم يناغرو ونغر دهمو عيد دبلالك أما لاتنو عندنو وطنو بمسعف قدوسو ميالو باوالدو مسعف تستو ميالو يتاوك أنا مالتنو لمسالي أستي ليلة مسرجة كتامر يسوس يا وانت سمعتشوت بليلاو دياقون هايلي ميكيل بتنسي لتاسي استمرو داياتشوت يا وتاك على شو عندك أنا دمو خلتني أو لسات أو فلقونا غير من جنو درسانة مداني علم ولهم سو كعلو بدرسانة مداني علم جز سمعني سدست كقطر سدست جمرو بنانب اندزي ملك أنا ناقين علن مداني تاچن مدن عالم كرستوس سوست معالت سوست لليت بكرسم اقابر انديو فتصمو بسباهولت ساعتوش بلا تأهود بمياس فراغرما تنسا كهولو اسك ادمو لناتو لولادية عملاك لبزاويت عالم لدنجل ماريامنا لمقدلاويت ماريام تاياچو كزيام لهواريات تاياچو كزيام عمس متو قادنيوش مدهاني تاچن مدن عالم كرستوس كمك عبر اندتانسا عيود بمزمور اكزيابير زاري النسا لو مداني تن عدر قال لو اقلز اما لو على اندتبا ليلان ايه هلتن يو لولادي تاملاك بمجمر اندت قلز علات يمياسا ينا ناتو ولادي تاملاك اندال تليجو بمك عبرم بلالي تنستا اندي ايدش ناقرال مالتن درسان مداني عالم لي ليلاو سوستن يو دقمو درسان غبريل راسوان ملاكو قدس غبريل يابسرات قدس غبريل الناتو ولادي تاملاك بلتون ده تغنيه چي تاكسال الزيم لي بتالي درسان غبريل زميازيا يمبيلو لي غز عرات متو سلاسة سوست لي ما يتنچلا لن قطر عسراس دس جمرو اندي ملقال ناقن يالن باند سنبتم بمالدا ماريام مغدلاويت متاچ املاكن يولدچ نصحت مبرهان ماريامم ليلوچ سيتوچم مقابرون ليملكتونا سغاون شتو ليقبو متو يلال اون انزين ياهون ياجناچو اندنيا تامر يسوس ሁለተኛ درسانه مداني عالم زعرب لي گص 86 قطر 7 6 እና 7 بيجالو درسانه غبريل زميازيا گص 433 قطر 16 لي انزي گلصالو اون يهنن يولادي تاملاكن በትንሳኤው ለታ መኖሯን የሚያረጋግጥ ነው ስለዚህ መጽሐፍ ቅዱሱ ተቆንጽሏል መጽሐፍ ቅዱሱ ተበርዟል የሚባልበት አንደኛው ምክንያት ይሄ ነው ስለዚህ በተለይ ርቱዋን የርትቷዱ ሃይማኖት ተከታዮች የሆነን ሰዎች በጸሎት ትክክለኛው መጽሐፍ ቅዱስ በቅዱሳኖች ላይ አድሮ እግዚአብሔር አምላክ እንዲያውጣልን ለነለምን ለህዝብ እንዲገለጽ የመንፈስ ቅዱስ ፈቃድ እንዲሆን እኛም በርትተን ልንጸልይ ይገባል ልናነብም ይገባል ምክንያቱም ዝግ መሆን የለብንም በመጽሐፍ ቅዱስ ላይ ሰርዘው አውጥተው አሁን ደግሞ በመጽሐፍ ቅዱስም በአዋልድ የሚገኙት እንትኖች ጽሑፎቹ በሙሉ እየተወገዱ ሁሉም ሰው ሞባይል ላይ ነው እየተጠቀመ ያለው ወደፊት ደግሞ ይሄ ቴክኖሎጂ ያመጣው ቴክኖሎጂ መልሶ የሚያጠፋው ከሆነ ማለት ምንድነው ከሰው አይምሮ ይበረዛል ነገር ግን የመንፈስ ቅዱስ ፈቃድ ስለሆነ ምንም ሰማይና ምድር ያልፋል እንጂ የእግዚአብሔር ቃል እንደማልፍ ተነግሯል ስለዚህ ጸንተን ልንቆም ይገባል ልናምን ይገባል በተዋህዶ አምናለሁ የሚል ሰው በተዋህዶ የሚቀበል ሰው እነዚህን መጽሐፎች በርግጠኝነት አምናለሁ ወይ ብሎ ራስን መፈተሽ ያስፈልጋል ምክንያቱም ብዙ ነገሮች አሉ ገና ወደፊት የሚወጡ ብዙ ነገሮች አሉ ተቆንጽለው ይወጡ በኋላነት እንደ ትልቅ መጽሐፍ ቀድም እንደተቀስኩት መጽሐፈ ሄኖክን ቤተክርስቲያን አምና ተቀብላ ይዟለች ነገር ግን ሲነበብ ውስጡ ብዙ ትክክለኛ ማስረጃዎችን የምናገኝባቸው ነገሮች አሉ ሌሎችም ድርሳናት ገድላታን የገለጠን በመናይበት ጊዜ ወነታውን ያስቀምጡልናል ስለዚህ መጽሐፍ ቅዱስን እንደበረዙት በዚህ መለየት እንችላለን ማለት ነው ስለዚህ ይሄንን ለማስተካከል ታጥቀን መነሳት አለብን ለዚህም አምላካችን መድኃኔ ዓለም ክርስቶስ እሱ በቸርነቱ ይርዳን አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይገባዋል ዛሬም ዘወትርም ለዘላለም ይቆየን ዘኢትዮጵያ